ላብራራል ይችላል። እንዴት ነው የምታብራራልኝ? ያስም ምን ነው የምታብራራልኝ? ከፈለክሽ ከዚህ ልትጀምር ትችያለሽ። እሺ የፈለክሽውን ነገር ብትይ ልታብራራልኝ አጂ። በሩን ፈጁ። ዞርበይ ጎካን ዞርበይ ልኝ። አቁም በቃ አቁም። እዚህ ተጠቅቢ እዚህ እንዳገቢ። በሩን ግፋጁ። ሰምኛለሽ? በሩን ግፋጁ። የምታደርገው ነገር በኋላ ታፋለ። ጎካን ታው የዘጋው ወንድም ብትሆን በሩን ከፍታ አናግረኝ። እሺ ያን ቻለ መስማማት ነው እንጂ ብዙ ሰዓት እንደሌለ ነገርሽ። እንዳልኩሽ ነው ያስሚ፣ ከጮኜ ጋር እቀዳለሁ። አምላኬ ሆይ እባክህ እባክህ እንዳይሞት። ሲናንን አናግሬው ነበር። ደም ስላስፈለገው ሰጥተውታል ብሏል። ደህና ይሆናል፣ ምንም አታስቢ። ሲናን በጣም ነው የሚናደደው፣ የእውነት ይበሳጫል። ቂም የሚይዝ ሰው አይደለም፣ በቶሎ ይረሳዋል፣ አታስቢ። ቆይ አንተ ወንድምህን ምን ያህል ነው የምታውቀው? ይሄው የዛሬው ከባድ ጥያቄ። አሁን የሰው ልጅ በሶስት ቀን ውስጥ እንዴት ልታቆም እንደምትችል ትነግረኛለህ? እንዳትበሳጭ በጣም ፈርታለች። ሆኖም ግን ደሞ ተበሳጭታለች። ሁሉንም ነገር እንደ ትንሽ ልጅ እያበላሸችው ነው። እሱን ታውቃለህ? እየትኛችን ነን አንዳንዴ ትንሽ ልጅ እንደሆነን የማይሰማው? እና አንዳችን ውስጣችን ያለውን ልጅነት እናስተውለዋለን፣ ልክ እንደ ሲና። አንዳንዶቻችን ደግሞ ከልጅነታችን ጋር ማውራት ራሱ አይፈቀድልንም። ማን ብለሽ እንዳትጠይቂኝ። ምናልባት አንዳንዶቻችን ልጅነታችንን እንደ ልጅ ሆነን አላደግንም ይሆናል። አንተም ማን ብለህ እንዳትጠይቀኝ። በቃ መሄድ አለብኝ። አትሂድ። ቆይ ሲናን ምንድን ነው ያደረገው? እንደዛ ሆኖ የሆነ ነገር ሊነግረኝ ነበር። እናንተ ደግሞ ምን እንደሆነ ታውቃለህ? ከፈለኩ ውስጥ ሆነን ማውራት እንችላለን። ደግሞ ፍቅረኛ የፓርቪን እንግዳ ትወዳለች አይደለም እንዴ? ወደ አይ እንደዛ ከሆነ ይቅርታ አድርጉልን። እናንተንም ብዙ ላቆያችሁ አልፈልግም። እንደዛ ከሆነ ይቅርታ አድርጉልን። እናንተም ብዙም ላቆያችሁ አልፈልግም። ጎካን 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 ጎካን፣ አንዴ ልታዳምጠኝ ትችላለህ? ምንድን ነው የምሰማሽ? ምንድን ነው የምሰማሽ? እንግዲህ አይተሃል፣ እጮኛው እዚህ ናት። በአይን ያየኸው ነገር ነው አይደል? ስለ እጮኛው ምን አገባኝ? ምን አገባኝ? ጸጉርሽ ላይ ዊግ አድርገሽ መነጽር ምንትስ? ቆይ እዚህ ምን እያደረግሽ ነበረ? ሲጀመር ዊግ ማድረግ ለምን አስፈለገ? እና ደግሞ እዚህ ምን ልትሰሪ ነው መጣሽው? እስኪ ይህንን አስረጅኝ ያስሚን። አጥፍቻለሁ አጥፍቻለሁ። ሁለታችሁ እርስ በርስ ትጎዳዳላችሁ ብዬ ፈርቼ ነበር። አንተ ምንም ነገር ስላልነገርከኝ እሱን ልጠይቀው ፈልጌ ነበር፣ ግን ለምን ዊግ እንዳደረግኩኝ እውነት አላውቅም። ከዛ ሰውዬ ጋር ምን እያወራችሁ ነበር? ስለምን እያወራችሁ ነበር? እኛን መከታተሉ እንዲያቆም ነው የነገርኩት። እኛን መከታተል እንዲያቆም ነገርሽ አይደል? እጮኛው ስለነበረች ለማውራት አልቻልኩ። አይደለም ያስሚን፣ ይህን አይደለም ምኑን ያለው ነው? ምኑን ነው አይደለም? በጣም ደንግጬ ነበር እና አሁን ራሱ በትክክል ለማሰብ አልቻልኩም። እባክህ ስለዚህ ነገር ቤት ሄደን እናውራ።
ከዚህ በኋላ ላምንሽ በፍጹም ላምንሽ። ጎካን ደስ አታድርግ። ጎካን እባክህን በሩን ፈጠው። ጎካን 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 እውነት ምንም መጥፎ ነገር አላደረግኩም። ለእኛ ስል ነበር እዚህ የመጣሁት። ወይ ሀዛን ወይ የኔ ውድ ልጅ፣ ለቀናበት ስርዓቱ እንቅልፍ እንኳን ባይንሽ አልዞረም። እስከሚነጋ ድረስ ቁጭ ብለሽ ነው የምታነጊው። በዚህ ምክንያት አቅምሽን በጣም ተዳክሟል። በዛ ላይ ምግብን በስርዓት አትበይም። የኔ ውድ፣ የበላሹ ምግብ ራሱ እኮ ቢቆጠር እኮ አንድ ምግብ አይሆንም። መጥፎ ምግብ በልተሻል እንዴ የኔ ልጅ? እማዬ፣ ሆዴ ልክ አይደለም። እባክሽ አታስገድጅኝ። ዶክተር፣ ልጄ ምን ሆና ነው? የምግብ መመረዝ ይሆን እንዴ? መታወቂያዋ ላይ ያለው እድሜ ልክ ነው? 18 ዓመቷ ነው የሚለው ትክክል ነው? አዎ አዎ፣ ልክ ነው። እድሜዋ ልክ ነው። ግን ለምንድን ነው የልጄን እድሜ ጠየቅሽኝ? ለምንድን ነው የጠየቅሽኝ? ልጅሽ እርጉዝ ናት የኔ እመቤት። ይኸውልህ፣ እኔ የማላውቀው የሆነ ነገር አለ፣ ግን ምን እንደሆነ አላውቅም። አንተ የምታውቀው ነገር እንዳለ ግልጽ ነው። በል ንገረኝ። ስሚ፣ እኔ ይኸውልህ፣ እባክህ ሲናን የሆነ ነገር ሊነግረኝ ነበር። ለረጅም ጊዜ ስለ እሱ ጉዳይ ሊያናግረኝ ፈልጎ ነበር። እናም አንተ ምን ሊነግረኝ እንደነበር ታውቃለህ? ከዚህ ነገር ጀርባ በጭራሽ ባሁኑ መደበቅ ወይኔ፣ ምንድን ያልሽኝ? እስቲ ንገሪኝ። ወይ ይህ ነገር ቀልድ መሆን አለበት አይደል እንዴ ዶክተር? አርግዛለች ማለት ምን ማለት ነው ዶክተር? እንዴ እሱ ያየሽ ውጤት የሌላ ሰው ነው። ልጄ ገና እኮ አንድ ፍሬ ልጅ እኮ ናት አይደለም እንዴ? እባክሽ ተረጋጊ የኔ መቤት። የምርመራ ውጤት የሚያሳየውን ነገር ነው እየነገርኩሽ ያለሁት። የእናንተ ምርመራ ሲፈልግ ገደል ይግባ። ይህ ውጤት ምን ማለት ነው? ከሌላ ሰው ጋር ተምታንቶብሽ ነው የሚሆነው። ይህ እሷ ውጤት አይደለም፣ እርጉዝ አይደለችም። ተናገሪ እንጂ ምን ይለጉምሻል? አንቺ ልጅ ተናገሪ። እመቤት እባክሽ ተረጋጊ እንጂ ይህ ውጤት የተሳሳተ ሊሆን የሚችልበት ምንም እድል የለም። ከፈለግሽ ሌላ ቦታ ሄደሽ ማጣራት ትችያለሽ። አንቺ ልጅ ምን እያለች ነው? ይቺ ሐኪም ልጅሽ እርጉዝ ናት እያለችኝ ነው። ለምንድን ነው የማትመልሽው? ልታሳብጂኝ ነው እንደምትፈልጊ? አንቺ ልጅ ለሐኪሟ የሆነ ነገር ተናገሪ እንጂ አይደለውም ለማለት ምን አፍሽ ዘጋው? አፍ እንደሌለ ሰው እንዴት ትለጎሚያለሽ? እርጉዝ አይደለውም እማዬ፣ ውጤቱ የተሳሳተ ነው በይኝ። እስኪ የምትናገሩ የለሽም፣ ተናገሪ እንጂ። እማዬ አዝናለሁ፣ ይቅርታ። አዝናለሁ፣ ይቅርታ። እጅግ በጣም አዝናለሁ።
ይኸውልህ እባክህ ከምሬ ነው። አንተ ስለ እኔ ምን እንደምታስብ በደንብ አውቃለሁ። እሺ ስለዚህ ነገር ግድ እንደሌለኝና እኔ ስለ ገንዘብ ብቻ እንደማስብ ነው የምታስበው። ለማንኛውም በዛ መልኩ እንዳታስበው። ማለቴ ስሜቴ እንድትረዳኝ ወይም ስሜቴ እንድታከብርልኝ አልጠብቅም። ብቻ ማወቅ ያለብህ ነገር ቢኖር ለሲናን ትልቅ ነገር እንደሆነ እንዲሁም ለእኔም ትልቅ ጉዳይ እንደሆነ ነው። አንተ ምንም እንኳን ግድ ባይሰጥህም ለእኔ ግን በጣም ግድ ይሰጠኛል። ለአንቺ ግን ምን ሀዛል? ሲናን ደህና ነህ? ደህና ነኝ፣ ግን አባቱ እዛ እኔ ማየት አልፈለግም። ስለዚህ ወደዚህ መጣ። እማዬ ልቀቂኝ! እማዬ ተይኝ! ባንቺ በጣም አዝኛለሁ። መነጋገር ያሉብን አንዳንድ ነገሮች ነበሩ። እኔ መጀመሪያ ሐሳብህን መሰብሰብ የምትፈልግ መስሎኝ ነበር። አይ በአሁኑ ብዙ ጊዜ አልወስድብሽም። አዛን ይኸውልሽ፣ እኔ ይቅርታ፣ በንግግራችሁ መሀል ጣልቃ መግባት አልነበረብኝም፣ ግን እዚህ ንግግር ውስጥ መሳተፍ ያለብኝ አይመስልም? ስለ ስምምነቱ አትነግራትም እንዴ? የምን ስምምነት ነው? ስምምነቱ ምን መሰለሽ፣ ባለፈው ያበላሸነውን የኮስሞቲክስ ስራ በድጋሚ በመስራት ለማስተካከል እንፈልጋለን። እናም አሁን በይፋ ክፍት ስለሆንን የኮስሞቲክሳችንን አስተዋቂ አንቺ እንድትሆኝ እንፈልጋለን። አንቺ ለእናትሽ ትልቅ ልብ ነበርሽ። በእርግጤን ይርግብሽ። ጊዜው ሲደርስ ማግባትሽ አይቀርም። እውነት ነው። ያውም በትክክለኛው መንገድና በሚያምር ሁኔታ ልትዳሪ ትቺ ነበር። ጊዜው ሲደርስ እንደዚህ መሆን ነበረበት። በዚህ መንገድ መሆን ነበረበት። እንደ ባህላችን ልድርሽ ነበር ሐሳቤ። እቤታችን ድረስ መጥተው በአክብሮት እጅሽን ለጋብቻ ይጠይቁኛል። እኔ ፈቃደኛ ሆኜ እንደ እናትነቴ ከዛም በፈጣሪ መልካም ፈቃድና ደስታ መርቄ ሰጥሻለሁ። ይኔ ውድ ልጅ ለእርግቧ ልጄ ስመኘው የነበረው ይህንን ነበር። የህይወቴ ትልቁ ህልም ነበርሽ። በደስታ ነባለሁ፣ መልሼ ደግሞ ስቃለሁ። እሰይ ለልጄ የተመኘውላትን ምኞት
ተሳካላት ነበር። እኔም ልብ ያርፍ ነበር። እኔም ልብ ያርፍ ነበር። አሁን ይሄ ሁሉ እንዴት ነው የሚሆነው? ንገርኝ እስኪ፣ እንዴት ነው የሚሆነው? እንዴት ነው ይሄ ሁሉ የሚሆነው? ንገርኝ እስኪ፣ እንዴት ነው ይሄንን ማረክ የምችው? እማዬ ገና እኮ ልጅ ነኝ። እሱን አሁን ነው የምታውቂው? እማዬ ቆይ፣ በዚህ እድሜ ልጅ ልወልድ ነው? እሱን ቀድመሽ ነበር ማሰብ የነበረብሽ። ልጅ ነሽ፣ ያኔ እሱን ማሰብ ነበረብሽ። የዛሌ ይህንን ማሰብ ነበረብሽ። እማዬ እኔ በጣም ፈርቻለሁ። ዝም በይ፣ አለበለዚያ ቦጫጭቅሻለሁ፣ ምንም ነገር ስታወሪ እንዳልሰማ። አምላኬ ወይ ፈጣሪ፣ አሁን ምን እንደማደርግ መንገድን አሳየኝ። ይህንን ነበር የምፈራው። እድሜን ሁሉ ይሄ እንዳይፈጠር ነበር የለመንኩ። ፈጣሪ እማዬ እባክሽን እንነጋገር። እማዬ እባክሽ እየለመንኩሽ ነው፣ የማይሆን ነገር እንዳታደርጊ እባክሽ። እማዬ አባቱ ሆስፒታል ነው ያለው፣ ታሟል። አቶ ሀዚም፣ ስለዚህ ነገር ከአንቺ ካወቀ ህመሙ ይባባስበታል። ትንሿ ልጄን ይዩልኝማ፣ አባትየው ታሟል። ራሴን መቼም ይቅር ልለው አልችልም እማዬ። ይህ ነገር የኛ አይደል እንዴ? አባትየው ቦታ። እሺ፣ የእኛን ሀሳብ ሰምተሻል። አንቺ ደግሞ መልስ መቼ ነው የምትሰጪን? በእኔ በኩል ምንም የምለው ነገር የለኝም። አንተ ሲናን፣ ቆይ አንዴ፣ ቆይ አንዴ። ሁሉም ነገር በዚህ ምክንያት ነበር? ለዚህ ነው ሮጣ ክፍል ውስጥ የተደበቅከው? እናንተ ለዚህ ነው እኔ ለማናገር እንደዛ ስትቁነጠነጥ የነበረው? የኮስሞቲክሳቸው አስተዋዋቂ እንደሆን ስለፈለግክ? ክፍል ውስጥ ልትነግረኝ የነበረው ምን ነበር? በጣም ትልቅ ነገር ነው ብለኸኝ ነበር። እና ቆይ ለዚህ ነበር የኮስሞቲክሳቸው አስተዋዋቂ እንደሆን ብቻ ነው? እሺ፣ ሁሉም ነገር ትንሽ ተካብዷል። ምክንያቱም ሲናን ከዚህ ቀደም በዚህ ነገር አበሳጭቶች ስለነበር በድጋሚ እንዳያደርገው ስለፈራ ነው። እንደዚህ እንደሚሆን ባውቅ ኖሮ ደግሞ እኔው ራሴ እነግርሽ ነበር። አይደል እንዴ ሲናን? ያው እኔ ደግሞ ላለፉት ቀናት ብዙ ነገር አስከፍችሻል። በእርግጥ ልነግርሽ ያልፈለግኩት ያንቺን ባህሪ ስለማውቅ ነው። ምክንያቱም ሀሳቡን ልቀበል ብልሽ በሳጫለሽ ብዬ ስላስ። በቃ የሆነው የቁንጅና አስተዋዋቂ እንደሆን ትፈልጋለህ። እንግዲህ ሀሳባችንን ሰምተሽናል። የተቀረው የአንቺ ውሳኔ ነው። አስበሽ ንገሪ። ሲናን፣ አንተን እየጠየቅኩ ነው። ሁሉም ነገር የሆነው በቃ ሀዛን፣ ይኸውልሽ ይህንን ነገር ከላይ ላይ ማውለቅ እፈልጋለሁ። እኛን አንቺ ጥያቄውን አስቢበት እና በኋላ ላይ እናወራለን። እሺ። ከኔ ምንድን ነው የደበቅከው?
አርፈሽ ተቀመጭ እሺ? እና ለማንም ይሄንን ጉድ ትፍሻት ይም ሰምኛለሽ አይደል? ከማን ጋር ሳወራለሁ? ከማንም ጋር አታወሪማው። ሐላፊነት ጎልሽ ላደረክሽው ነገር ለማንም አታወሪው። ግንማ ግን የሚባል ነገር የለም። በቃ አብቅቷል። ዝም ትያለሽ አልኩ በቃ። ለማንም አታወሪ፣ ለእህትሽም አትናገሪ። እንዴት ነው እሷን የምደብቀው?